ሰላም ውድ የኢትዮ ሄራን ተማሪዎች እንዴት አላችሁ? ዛሬ ይዤላችሁ የመጣው ፓርት 3 ሲቲዝንሺፕ የስምንተኛ ክፍል ትምህርት ነው። ፓርት ዋና ፓርቱን በባለፈው አይተናል ሁለት ተከታታይ ቪዲዮዎች ላይ። ዛሬ ደግሞ ፓርት 3 ይዤላችሁ መጥቻለሁ። እንግዲህ እንደ ሪቪዥን ያህል in the previous lesson we discuss on virtue ethics and quality and principles of virtue ethics. So that's the type of virtue ethics. ሞራል ቨርቹ ኤንድ ሲቪክ ቨርቹ ተብለው በሁለት እንደሚከፈሉ እነሱ ሁሉ በደንብ አይተናል። እያንዳንዳቸው ዋት አር ኳሊቲ ኤንድ ፕሪንሲፕልስ ኦፍ ቨርቹ ኢቲክስ ምንላቸው መርሆች እና ባህሪያት የቨርቹ ኢቲክስ መርሆች እና ባህሪያት ምን ናቸው የሚሉትን ሞራል ቨርቹ ላይ ማለት ነው ዲፋይን አድርገን በደንብ አይተናል። ዋት ኢዝ ቨርቹ ኢቲክስ ምንድን ነው የሚለውን በደንብ አይተናል። ከዚህም ቀጥሎ ኳሊቲ ኤንድ ፕሪንሲፕል ኦፍ ቨርቹ ኢቲክስ ቢፎር ዳት ግን ቨርቹ ኢቲክስ በሁለት ከፍለን አይተናል። ሞራል ቨርቹ እና ሲቪክ ቨርቹ ተብለው በሁለት እንደሚከፈሉ ናው ሞራል ቨርቹ ባለፈው ላይ በደንብ አድርገን ያየነው ነው። ሞራል ቨርቹ ሪፈር ቱ ዘ ቢሄቪየር ዛት አለው ኤ ፐርሰን ቱ ሊቭ ሪዝነብል ኢን ሂዝ ኦር ሄር ኮሚኒቲ ሪጅን ኦር ወርልድ በዓለም ላይ በክልሉ ወይም በሀገሩ ምክንያታዊ በሆነ መንገድ እንዲኖር በምክንያት እንዲኖር የሚያደርጉ ባህሪያት ናቸው። ሞራል ቨርቹ ወይም ደግሞ የስነ ምግባር በጎነት ብለን የምንጠራቸው ብለን እያንዳንዳቸው ምን እንደሆኑ አይተናል። ኦነስቲ ዋትስ ኦነስቲ ምንድን ነው እያልን ከነ ዴፊኒሽኑ በደንብ አድርገን አይተናል። እያንዳንዳቸውን ነገር እዚያ ታገኙታለህ። ኮሬጅ ምንድን ነው ወይም ደግሞ ደፋር መሆን ማለት ነው። ደፋርነት ምንድን ነው፣ ጥቅሙ ምንድን ነው፣ ምን ማለት ነው የሚለውን አይተናል። ከዚህ ቀጥሎ ኮምፓሽን ወይም ደግሞ ርህራሄ ምንድን ነው፣ እሱ ያንዱን ምንድን ነው ጥቅሙ የሚለውን ሁሉ በደንብ አድርገን አይተናል። ዲፕሊ ማለት እያንዳንዱን ነገር ስሩን ሁሉ ኤክስፕረስ እያለ ከዚያ ቀጥሎ ዋት ጀነረሲ ወይም ደግሞ ለጋስነት ምንድን ነው የሚሉትን በደንብ አድርገን አይተናል። ኢምፖርታንሱ ዲፋይን አድርገናል። ጥቅሙ ምንድን ነው ለማህበረሰቡ ያለውን አይተናል። ከዚያ ቀጥሎ ፌርነስ ወይም ደግሞ ትክክለኝነት ምንድን ነው የሚለው is the ability or the quality of treating people fairly and not allowing your personal feeling to influence your decision about other or treating of people's ፍሪ ኦፍ ቢያስ ወይም ደግሞ ዲሳይዲንግ ኦን ፒፕል ዳትስ ፍሪ ኦፍ ቢያስ ምንም አድሎ በሌለበት ካድሎ ነጻ በሆነ መንገድ ሰዎችን መገምገም ወይም ደግሞ ፐርሰናል ፊሊንግን አፕላይ አለማድረግ ምን ይባላል እሱ ፌርነስ ተብሎ እንደሚጠራ ወይም እያንዳንዱን ነገር አይተናል። ሰልፍ ዲሲፕሊን ወይም ራስን መገሰጽ ምንድን ነው የሚሉትንም አይተናል። ራስን መገሰጽ is the quality or the behavior of following basic standards and ሩልስ ኤንድ ሎስ ህጎችን፣ ደንቦችን እና ቤዚክ ስታንዳርዶችን መከተል ሰልፍ ዲሲፕሊን ተብሎ እንደሚጠራ እሱ በደንብ አድርገን አይተናል። ከዚያ ቀጥሎ ፕሩደንስ ምንድን ነው ወይም ብልህነት ወይም ጥንቁቅነት ምንድን ነው የሚሉትን በደንብ አድርገን አይተናል። ፕሩደንስ ዘ አቢሊቲ ቱ ሜክ ሳውንድ ዲሲሽን ኢን ኦርደር ቱ አቮይድ ዳንጀር ሪስኮች ወይም ደግሞ ሊፈጠሩ የሚችሉ ጉዳቶችን ለማስወገድ ሳውንድ የሆነ ዲሲሽን የማድረግ አቢሊቲ ፕሩደንስ እንደሚባል ባለፈው ቪዲዮ ላይ አይተናል። ናው ቱዴይ ወይም ዛሬ የምንመጣ ሲቪክ ቨርቹ የሚለውን ነው። እንግዲህ ሞራል ቨርቹን አይተናል። ዛሬ ደግሞ ሲቪክ ቨርቹ ወይም ደግሞ የዜግነት በጎነት የሚሉትን እናያለን። Now at the end of this section you will be able to explain what civic virtue is, describe the different manifestation of civic virtue እነዚህ እያንዳንዱ እንገልጻለን። እንግዲህ ፕሩደንስ፣ ፌርነስ፣ ኮሬጅ፣ ጄነሮሲቲ፣ ኦነስቲ እነዚህ ያልን የጠራናቸው አጠቃላይ they are called moral ቨርቹ ሲባሉ ናው ሲቪክ ቨርቹ የሚባሉት ምን ናቸው? ዋት ሲቪክ ቨርቹ የሚለውን ሁሉ ወይም ደግሞ የዜግነት በጎነት ማለት ምን ማለት ነው፣ ምሳሌዎች ምን ናቸው የሚሉትን እናያለን ማለት ነው። ናው ዛሬ የምንቀጥለው ከዚህ ጀምሮ ነው። ሲቪክ ቨርቹ ምንድን ነው ብለው ስንመጣ ሲቪክ ቨርቹ is reasonable devotion or commitment that all citizens of a given state are expected to discharge or fulfill። የዜግነት በጎነት ማለት ማንኛውም ዜጋ ሊወጣውና ሊያሟላቸው የሚገቡ ለአንድ ሀገር ማንኛውም ዜጋ ለአንድ ሀገር ሊያሟላውና ሊወጣቸው የሚገቡ ማንኛውም ተግባራት ምን ይባላሉ? ሲቪክ ቨርቹ ተብለው ይጠራሉ። ይህ ምክንያታዊ የሆኑ ተግባራት ከማንኛውም ዜጋ እንዲወጣቸውና ሊያደርጋቸው የሚጠበቁ ተግባራት ሲቪክ ቨርቹ ተብሎ ይጠራል ማለት ነው። ሲቪክ ቨርቹ is a reasoned devotion or commitment that all citizens of a government state are expected to discharge or fulfill። discharge ማለት መወጣት ማለት fulfill ማሟላት ማለት ነው።
ማንኛውም ዜጋ ለሀገሩ ለሚኖርበት ሀገር ወይም ለሀገሩ ሊያሟለው ሊወጣው የሚገባ ምክንያታዊ የሆነ ተግባር civic virtue ተብሎ ይጠራል። or in another expression civic virtue is the action or a commitment that every citizen should fulfill or discharge ብለን ዲፋይን ማድረግ ይቻላል። እሱ civic virtue ተብሎ ይጠራል። ያኛው moral virtue ዲፋይን አድርገው ነበር። the behavior that allows people to live reasonably in his community region or world ብለን ነበር። አሁን ደግሞ reasonable or reasoned devotion or commitment that all citizens of a given state are expected to discharge or fulfill ለማድረግ ያንን discharge ነው ያንን ተወጥቶ ወይም ደግሞ ተግባራዊ አድርጎ መኖር ነው። ከማንኛውም ዜጋ የሚጠበቅ ማንኛውም ዜጋ ሊያሟለው ማንኛውም ዜጋ ሊወጣው የሚገባ ምክንያታዊ የሆነ ተግባር civic virtue ተብሎ ይጠራል። it is profoundly applied or practiced if and only if citizen students presently internalized and the forementioned and other moral virtues thereby incorporating them into their behavior or conduct ይህ ሊሆን የሚችለው ዜጎች በሙሉ ከዚህ ቀደም የዘረዘርናቸው ሞራል ቨርቹዎች ወይም ደግሞ የበጎነት ስነ ምግባር አሟልቶ ሲገኝ ብቻ ነው ማለት ነው። this profoundly applied or practiced if and only if citizens and students presently internalized and forementioned and other moral virtues thereby incorporating them into their behavior or conduct ከዚህ ቀደም የተዘረዘሩ forementioned የሆኑ ሞራል ቨርቹዎችን አሟልቶ ሲገኝ ወደ ውስጥ ሲገባ ፕሪሰንትሊ ወደ ሀገር ውስጥ ሲገባ በነባሩ የሀገሩ ፍቅር ሲገባ ማለት የሀገር ስሜቱ ሲኖረው እንዲሁም ደግሞ ከዚህ ቀደም የተዘረዘሩ ሞራል ቨርቹዎች ወይም ደግሞ የበጎነት ስነ ምግባራትን ከባህሪው ጋራ ኮንዳክት ሲያደርግ ኢንኮርፖሬት them into their behavior or conduct ከባህሪው ወይም ከጸባዩ ጋራ ሲያካትት ወይም ባህሪው ላይ ወይም ጸባዩ ላይ ሲያካትት ምን ይሆናል ማለት ነው? ይሄ civic virtue የሚባለው ይገኛል ማለት ነው። it is profoundly applied or practiced if and only if citizens and students presently internalized the forementioned and other moral virtues thereby incorporating them into their behavior or conduct ማለት ነው። እነዚያን የባለፈዎቹ የተዘረዘሩትን የሞራል ቨርቹዎች በጸባዩ አካቶ የሚኖር ከሆነ ምን እንትን ይደረጋል እንዲኖር ይደረጋል civic virtue ተግባራዊ ይደረጋል ወይም በተግባር ይፈጸማል unless without the forementioned moral virtues we cannot practice civic virtue እንደዚህ ካላደረግን ሞራል ቨርቹን አፕላይ ወይም ደግሞ ፕራክቲስ ተግባራዊ ማድረግ አይቻልም። ተግባራዊ ለማድረግ እነዚያ ሞራል ቨርቹዎች ግዴታ አንድ ሰው በባህሪው ውስጥ ወይም በጸባዩ ውስጥ ማካተት ይኖርበታል ማለት ነው። it refers to citizens actively participating in democracy for private as well as public good ወይም ዜጎች በንቁ ዲሞክራሲያዊ ተግባራት ላይ ለግል ጥቅም ወይም ለጋራ ጥቅም የሚሳተፉ ከሆነ we call it civic virtue ይባላል። it refers to citizens actively participate in democracy ዜጎች በንቃት ዲሞክራሲ ላይ ይሳተፋሉ for private as well as public good ለግላቸው ወይም ደግሞ ለጋራ ጥቅም ወይም ለህዝብ ጥቅም ማለት ነው። a citizen is generosity is measured by the extent to which he or she is willing to work for the benefit of both individual and society as a whole የዜጎች ልግስና የሚለካው ዜጎች ለሀገራቸው ወይም ደግሞ ለእያንዳንዱ ማህበረሰብ ወይም ለሁሉም ማህበረሰብ በሚያደርጉት ወይም በሚሰጡት መጠን ነው ምን የሚለካው citizen generosity የሚለካው citizen generosity is measured by the extent to which he or she is willing to work for the benefit of both individuals and society as a whole ለማህበረሰቡ ለራሳቸው ለእያንዳንዱ ሰው ሊሆን ይችላል ወይም ደግሞ ለማህበረሰብ በሚሰጡት ስጦታ በሚያደርጉት ነገር የዜጎች ልግስና ይለካል ማለት ነው። the following are some examples of civic virtue እነዚህ ጥቂቶቹ civic virtue ወይም ደግሞ የዜግነት በጎነት የምንላቸው ናቸው። paying fair tax ግብር መክፈል
ትክክለኛ የሆነ ግብር ነው። not only pay tax but paying fair tax ማለት ትክክለኛ የሆነ ግብርን መክፈል። in addition to the civic disposition, the other civic disposition mentioned above, paying fair tax as a member of society is one of the responsibility and obligation of good citizen. ከዚያ ቀደም ሞራል ቨርቹ ላይ ከዘነዘርናቸው ባህሪያት በተጨማሪ ወይም ዝንባሌዎች በተጨማሪ የሲቪክ ዲስፖዚሽኖች ወይ ደግሞ ሞራል ቨርቹዎች አላቸው። ከነሱ ዝንባሌዎች ተጨማሪ ትክክለኛ የሆነ ግብር መክፈል ከመልካም ዜጋ የሚጠበቁ ኃላፊነቶች ናቸው። ፔይንግ ታክስ allow as the government to carry out its function. ግብር መክፈል መንግስት ተግባሩን በአግባብ እንዲሰራ ያደርጋሉ። as a result every member of society must contribute to government support. ስለዚህ እያንዳንዱ ማህበረሰብ ለመንግስት ድጋፍ ሊያደርግ ይገባል። tax evasion is the major problem of various countries. ታክስ ኤቬዥን ወይም ደግሞ የግብር ስወራ ግብርን መሰወር ለብዙ ሀገራት ችግር ነው። what is tax evasion ማለት not paying tax or decreasing the amount of tax which must be paid to the government. ለገቨርንመንት የሚከፈለውን የግብር መጠን መቀነስ ማለት ነው። ሸቀጣ ሸቀጥ በመሰወር ሊሆን ይችላል። በተለያየ መንገድ ግብር እንዳይከፍሉ መሆን ወይም ደግሞ decreasing or reducing the amount of tax to pay to government illegally ማለት ነው። ህጋዊ ባልሆነ መንገድ የሚከፍሉትን ግብር መቀነስ ታክስ ኤቬዥን ይባላል። ወይም ደግሞ not paying the correct tax not paying tax evasion ማለት tax evasion ማለት ምን ማለት ነው? tax evasion ማለት ምን ማለት ነው ከተባለ tax evasion is not paying the correct tax ወይም ደግሞ ትክክለኛ የሆነ ግብር አለመክፈል or reducing the amount of tax which must be paid to the government ለገቨርንመንት ይከፈል የሚገባን ግብር መቀነስ or it is the way of totally avoiding from paying tax ግብር መክፈል ሙሉ በሙሉ ማስወገድ ወይም ደግሞ ግብር ሙሉ በሙሉ አለማስወገድ ታክስ ኤቬዥን ይባላል። ሶስቱም ታክስ ትክክለኛ ግብር አለመክፈል ወይም ደግሞ ቀንሶ መክፈል ወይም ደግሞ ሙሉ በሙሉ አለመክፈል ታክስ ኤቬዥን ተብሎ ይጠራል ማለት ነው። ታክስ ኤቬዥን if a country is to proceed with its development all citizens with income need to pay the right amount of tax. አገር እንድታድግ አገር በልማት ጎዳና እንድትከድ ከተፈለገ ሁሉም ዜጋ ከሚያገኘው ገቢ ግብር ሊከፍል ይገባል ማለት ነው። citizens with income need to pay the right amount of tax. citizens with income need to pay the right amount of tax. ኢንካም ወይም ደግሞ ገቢ ያላቸው ዜጎች ትክክለኛውን የሆነ ግብር መክፈል አለባቸው። the contribution must be proportional to their respective income as much possible. የሚያደርጉት ክፍያ ከሚያገኙት ገቢ ጋር ፕሮፖርሽናል ነው። in other words the more money one earns the more tax he or she must pay. ብዙ ገንዘብ የሚያገኝ ሰው ብዙ ግብር ይከፍላል ማለት ነው። so paying tax depends upon the amount of money that you earn daily or monthly or yearly. በአመት ሊሆን ይችላል በቀን ሊሆን ወይም በወር በምናገኘው ገቢ ዲፔንድ ያደርጋል። ስለዚህ እንደምናችን ነው እንደ ገቢያችን ዲፔንድ ያደርጋል። the amount of tax vary depends on the level of income. በኢንካሙ ሌቭል ዲፔንድ ያደርጋል። besides tax evasion ከታክስ ኤቬዥን ወይም ደግሞ ግብርን መሰወር በተጨማሪ ኮንትሮባንድ is another problem that affects the economy of a country. ኮንትሮባንድ የሀገርን ኢኮኖሚ የሚጎዳ አንዱ ህገወጥ ድርጊት ነው። ማን? ኮንትሮባንድ ከታክስ ኤቬዥን ተጨማሪ ማለት ታክስ ኤቬዥን ግብር መሰወር ነው። ለምሳሌ የሚሸጡት ሸቀጣ ሸቀጥ ግማሹን ያሳያሉ ግማሹን ደብቀው ይሸጣሉ። እንደዚህ አይነት ነገሮች ናቸው። ኮንትሮባንድ ከተባለ ደግሞ ቶታሊ ምንም ግብር ሳይከፍሉ ማለት ነው። ይሄኛው መቀነስ ኤቬዥን ኮንትሮባንድ ጠቅልሎ ይዛል። ኤቬዥን እና ይሄኛው የሚለየው ኤቬዥን መቀነስ ነው። ኮንትሮባንድ ግን ቶታሊ ምን አይነት ጭራሽ እቃውን አያሳይም ሙሉ በሙሉ መሰወር ማለት ነው። ኮንትሮባንድ is another problem that affects the economy of the country. It is an attempt to bring in or take out of the country's commodity without paying the required tax to the government. የሚፈልገውን ግብር ሳይከፍሉ ከሀገር ውጭ እቃ ማስወጣት ወይም ደግሞ ወደ ሀገር ውስጥ እቃ ማስገባት ምን ይባላል? ኮንትሮባንድ ይባላል። ኮንትሮባንድ is an attempt to bring in or take out of the country's commodity
without paying the required tax to the government ግብር ሳይከፍሉ ሸቀጣሸቀጥ ማስወጣት ወይም ማስገባት ኮንትሮባንድ ተብሎ ይጠራል። staying informed መረጃ ሙሉ መሆን በመረጃ ሙሉ መሆን ወይም ደግሞ በመረጃ መኖር መረጃ ማግኘት በመረጃ መኖር አንዱ ሲቪክ ቨርቹ ነው ወይም ደግሞ ከአንድ ዜጋ የሚጠበቅ ነው። staying informed በመረጃ ሙሉ መሆን መረጃን ማግኘት የመረጃ ሰው መሆን ማለት ነው። it entails keeping up with the current event by reading newspaper, listening to radio, watching television ቴሌቪዥን በማየት ሬዲዮ በማዳመጥ ወይም ደግሞ reading newspaper ጋዜጣ በማንበብ currently ስላለው ነገር ስለ current event ወይም ደግሞ አሁን ላይ ስላለ ነገር በሙሉ መረጃ ማግኘት ነው የሚጨምር ነው። እሱን ይባላል staying informed ተብሎ ይጠራል። This would inform citizens about what the government is doing and allow them make informed decision ይሄ ምንድነው ገቨርንመንቱ ምን አይነት ድርጊት እያደረገ እንደሆነ ወይ መንግስት ምን አይነት ስራ እንደሚሰራ እናው የምናውቅበት መንገድ ነው staying informed ማለት ነው። the way of knowing how the government is doing is it doing well or not የሚለውን ነገር የምናውቅበት ነው staying informed citizens and students for example must evaluate and be informed about social economic and political issues in their community region country level ማለት በሀገር ደረጃ በክልል ደረጃ ወይም በማህበረሰብ ደረጃ ሶሻል ማህበራዊ ኢኮኖሚክ ፖለቲካዊ ጉዳዮች ማወቅ ይኖርበታል ማለት ነው። as a result they are better able to make informed decision ስለዚህ ምን መሆን አለበት ኢንፎርምድ የሆኑ ዲሲሽኖች የሚወሰኑ ውሳኔዎችን ሁሉ ያውቃል ይሄን የሚያደርግ ሰው ማለት ነው። ይሄ ከመረጃ ያራቀ ሰው ያወራል የሚወሰኑ ውሳኔዎችን በሙሉ ያውቃል። this could also assist citizens in carry out their responsibility effectively ይህም ዜጎች ኃላፊነታቸውን በስነ ስርዓት እንዲወጡ ያደርጋል ማለት ነው ወይም በብቃት እንዲወጡ ያደርጋል። this could also assist citizens in carry out their responsibilities effectively as well as it helps us better able to make informed decision. It would also assist citizens in understanding what they are expected to do ምን መስራት እንዳለባቸው ከነሱ ምን እንደሚጠበቅም እንዲያውቁ እንዲገነዘቡ ያግዛል። ምን መሆን staying informed ማለት ነው። so staying informed is another form of civic virtue ይሄው ጋዜጣ እያነበቡ they are reading newspapers so they know the current issue or the current event and also economical political and social issue that occur at the current time ማለት ነው። ያን እንዲያውቁ ያግዛቸዋል። participating in public government በመንግስት ወይም በህዝብ ቢሮዎች በህዝብ መንግስት ወይም ደግሞ በህዝብ ቢሮዎች ምን ማለት መሳተፍ ማለት ነው። participating in public government ማለት በመንግስት አሉ አካላት ውስጥ በመንግስት በሚመለከቱ የህዝብ መንግስት ወይም ደግሞ የህዝብ መንግስት ምንላቸው ተቋማት ላይ መሳተፍ እሱ ምን ይባላል participating in a public government ወይም በህዝብ መንግስት ውስጥ መሳተፍ ማለት በህዝብ መንግስት ውስጥ መሳተፍ participating in public government is another civic virtue. You are already aware that in democracy political power is vested in people. በዲሞክራሲ የፖለቲካ ወይም ደግሞ የፖለቲካ ስልጣን ባለቤት ህዝብ ነው። as a result የፖለቲካ ስልጣን ባለቤት ማን ነው ህዝብ ነው ወይም ምንጩ ማን ነው ህዝብ ነው። you are already aware that in democracy political power is vested in the people. as a result it necessitates citizens active participation in their own affair. ስለዚህ እነዚህ አይነት ጉዳዮች ላይ ምኖች ዜጎች ሊሳተፉ በንቃት ሊሳተፉ ይገባል። participation entails being involved in variety of affairs at various level and station በተለያዩ ጉዳዮችና በተለያዩ ደረጃዎች ኢንቮልቭድ ማድረግ መግባት ወይም ደግሞ ያ ተግባር ላይ አብሮ መሆን participation ወይም ደግሞ ተሳትፎ ተብሎ ይጠራል። participation is being involved in variety of affairs at various level or station በተለያዩ ጉዳዮች በተለያየ ሌቨል በተለያየ ደረጃና በተለያየ ጉዳይ በተለያየ ሁኔታ ኢንቮልቭ ማድረግ አብሮ መሆን we call it participation ተብሎ ይጠራል። this can occur at the local regional and national level ይሄም የሚፈጠር በሎካል በአካባቢ በሪጅን በክልል እንዲሁም ደግሞ በናሽናል በብሔራዊ ደረጃ በሀገር ደረጃ ምን ይላል
ይፈጠራል ማለት ነው። ይፈጠራል ወይም ይገኛል። some of the way in which you may participate include the following ምን ናቸው ካል ምን ሳተፍባቸው መንገዶች ምን ናቸው ከተባለ the first one is attending community meeting በማህበረሰብ ጉዳይ ላይ መሳተፍ በማህበረሰቡ የሚገናኙ ውይይቶች ላይ መሳተፍ attending community meeting እሱ ነው። በማህበረሰብ ወይም በህብረተሰብ ውይይቶች ላይ መሳተፍ debating on issue of major concern በተለያዩ ሜጀር ኮንሰርን ወይም ደግሞ ዋና ጉዳዮች ላይ ክርክር ማድረግ becoming a member of association or club የክለብ ወይም ደግሞ የተለያዩ ድርጅቶች አባል መሆን joining combined and civic societies ሲቪክ ወይም የተለያዩ ማህበራትና ሲቪክ ማህበራትን ላይ መሳተፍ voting in election ምርጫ ድምጽ መስጠት reading and writing about issue ስለ ጉዳዮች መጻፍ serving in defense force and other institution በሀገር መከላከያ ወይም ደግሞ ሀገር መከላከያ እንዲሁም በሌሎች ተቋማት ተሳትፎ ማድረግ እነዚህ ምን ይባላሉ? participation in public government ማለት ነው። ወይ እነዚህ ሁሉ ስለዚህ ከምን ይመደባሉ ማለት ነው? ከሲቪክ ቨርቹ። ምክንያቱም እነዚህ ምንድናቸው? ከሲቪክ ቨርቹ የሚመደቡ ምክንያት እነዚህ ምንድናቸው? participation in public government participation in public government ደግሞ ከምን ይመደባል? ከሲቪክ ቨርቹ ይመደባል ማለት ነው። እነዚህ ናቸው ለምርጫ አይነት ነገር እያደረጉ ነው። አሁን ምንድነው የምንገባው ቀጥታ importance of virtue ethics ምንድነው ጥቅሙ ምንድነው የሚለውን የምናየው ይሆናል። at the end of this section you will be able to identify the importance of virtue ethics የዜግነት virtue ethics እንዳጠቃላይ የበጎነት ስነ ምግባር ነው። importance of virtue ethics የበጎነት ስነ ምግባር whether it is moral virtue or civic virtue እንግዲህ virtue ethics በሁለት ይከፈላል ብለናል። moral virtue እና civic virtue ተብሎ የነዚህ እንዳጠቃላይ የሁለቱም አንድ ላይ ጥቅማቸው ምንድነው የሚሉትን የምናየው ይሆናል። analyze the importance of virtue ethics appreciate the importance of virtue ethics to individual life and society's well-being society's well-being ያላቸው ጥቅም ምንድነው የሚለውን እናያለን። to educate a man in mind and not in moral is to educate a means to the society ቴዎዶር ሩዝቬልት ነው የተናገረው። ቴዎዶር ሩዝቬልት ወይም ደግሞ እሱ የተናገረው እንትን ንግግር ነው። ምንድነው የሚያመለክተው? ትምህርት ብቻ አስተምሮ ምግባርን አለማስተማር ወንድን ብቻ እንደማስተማር ነው ማለት ሴትን ሳያስተምሩ ወንድ ብቻ እንደማስተማር ነው። አንድ ሰው አንድ ሀገር ላይ ወንድ ብቻ የሚማር ከሆነ ሴቶች የማይማሩ ከሆነ ወንድ ብቻ በማስተማር የምናመጣው ምንም አይነት ለውጥ አይገኝም። ሰው ፊሜል ማብሮ መሳተፍ አለባቸው። ትልቁን ሮል የሚጫወተው ሴቶች ስለሆኑ ማለት ነው። ስለዚህ እንደዚህ ሁሉ ወንዶችን ብቻ ማስተማር ለአንድ ሀገር ምንም አይነት ጥቅም እንደሌለው ሁሉ ሴቶችን ሳያስተምሩ ወንዶችን ብቻ ማስተማር ምንም አይነት ጥቅም እንደሌለው ሁሉ ትምህርትን ብቻ እያስተማሩ ስነ ምግባርን አለማስተማርም ምንም ጥቅም እንደሌለው የሚያመለክት ነው ማለት ነው የተናገረው። the educated man to educate a man in mind and not in moral ትምህርት ብቻ ማስተማር ምንም ሳያስተምሩ ምግባርን ሳያስተምሩ is to educate a means to society ወንድነትን ብቻ ለማህበረሰብ ማስተማር ማለት ነው። ስለ ወንድ ብቻ መናገር ማለት ነው። እሱ ደግሞ ምን አይደለም ምንም አይነት ቫልዩ አያመጣም። ልክ እንደዚያ ሁሉ ወንድን ማስተማር ሴትን ሳያስተምር ምንም አይነት ቫልዩ እንደሌለው ሁሉ ምግባርን ሳያስተምሩ ትምህርት ብቻ ማስተማር ሌላ ትምህርት ብቻ ማስተማር በራሱ ምንም አይነት ቫልዩ እንደማያመጣ ጉዳት እንጂ ጥቅም እንደሌለው ነው ሩዝቬልት የተናገረው ማለት ነው። virtue ethics is critical for both individual and societies virtue ethics ወይም ደግሞ የበጎነት ስነ ምግባር ምንድነው ማለት ነው ለእያንዳንዱ ወይም ለማህበረሰብ ደረጃ ክሪቲካል ነው። በጣም አስፈላጊ ነገር ነው። it instills life indeed and virtues it instills life indeed and virtues the following are some of the reason why virtue ethics is important ምንድነው ጥቅሙ የሚለውን እናያለን። አንደኛ it helps one to distinguish between right and wrong በስህተትና ትክክለኛውን ለመለየት ዜጎች ትክክለኛውና ስህተቱን የሆነውን ነገር እንዲለዩ individuals social thinking influenced by virtue ethics which teaches them to distinguish between what is right and what is wrong መልካሙ የትኛው ጥሩ የትኛው ስህተቱ የትኛው የሚሉትን ዜጎች እንዲለዩ virtue ethics is basic requirement in today's world በአሁኑ ሰዓት virtue ethics በጣም አስፈላጊ ነገር ነው። where moral values are rapidly deteriorating ጨዋነት ባህሪ በጠፋበት ሰዓት በአሁኑ ሰዓት ላይ virtue ethics በጣም ቤዚክ ወይም መሰረታዊ የሆነ ነገር ነው። virtue ethics is important because it teaches values such as diversity, tolerance, mutual respect and pluralism virtue ethics ወይም ደግሞ የበጎነት ስነ ምግባር
በጣም ጠቃሚ ነው። ምክንያቱም ምን ነገሮች ቫልዩ ይይዛል? የተለያዩ እሴቶች ይይዛል። እንደምን ያሉ ዳይቨርሲቲ ልዩነትን፣ ቶለራንሲ መቻቻልን፣ ሚቹዋል ሪስፔክት እርስ በርስ መከባበርን፣ ኤንድ ፕሉራሊዝም the existence of ፓርቲ ቱ ኦር ሞር ዛን ፓርቲስ ማለት ነው። ወይም ሞር ፓርቲ ብዙ ፓርቲዎች ኤግዚስት ማድረግ እንዴት እንደሚችሉ ወይም ደግሞ መልቲ ፓርቲ ሲስተም እነሱ ሁሉ ስለሚያስተምረን ቨርቹ ኢቲክስ በጣም ኢምፖርታንት ነው። enable to become responsible and contributing member in the society enable to become responsible and contributing member in society ለማህበረሰቡ ኃላፊነት የሚሰማንና አስተዋጽኦ ማድረግ የሚገባን ዜጎች እንድንሆን enable to become responsible ኃላፊነት የሚሰማን ለማህበረሰብ ኃላፊነት የሚሰማን and contributing member in the society ለሶሳይቲ ደግሞ አስተዋጽኦ የምናደርግ ባለ አስተዋጽኦ እንድንሆን ያደርጋል። virtue ethics is a process of assisting children in developing the virtue or moral habits that will be able them to live a good life as individual while also becoming productive and responsible member of their communities ለሀገራቸው ወይም ደግሞ ለማህበረሰቡ ጥሩ የሆነ ነገር እንዲያደርጉ ህፃናትን በበጎነት ስነ ምግባር የማሳደግ ልምድ ምንድነው? እሱ ቨርቹ ኢቲክስ የሚያደርገው ነው። ወይም ደግሞ የበጎነት ስነ ምግባር የሚያደርገው ነው። ይህ ምንድነው? አንዱ የማን ጥቅም ነው? የቨርቹ ኢቲክስ ጥቅም ነው። ህፃናት ምን ይዘው እንዲያድጉ ጉድ የሆነ ሞር ቨርቹ የሆነ ወይም ደግሞ ጉድ የሆነ ሀቢት ወይም ልምድ ይዘው እንዲያድጉና ለሀገራቸው ወይም ደግሞ ለማህበረሰባቸው ፕሮዳክቲቭ እና ሪስፖንሲብል ሜምበር እንዲሆኑ ማለት ነው። አኮርዲንግ ቱ ቨርቹ ኢቲክስ should benefit not only students as individual but also social cohesion of community የሚጠቅመው ምን አይደለም? ስቱደንት ወይም ተማሪዎችን እንደ በግል ደረጃ በግለሰብ ደረጃ ብቻ አይደለም but social cohesion of community እንደ አጠቃላይ ማህበረሰቡን ምን ይላል? ይጠቅማል። ምን virtue ethics it helps in finding out the true purpose of life የህይወትን ትክክለኛ ወይም እውነተኛ ዓላማ ለማወቅ ያግዛል። virtue ethics የህይወትን ትክክለኛ ዓላማ እንድናውቅ ያደርጋል። it helps in finding out the true purpose of life ማለት ነው። there can be no future human civilization if this value is not taught to students ይህ ነገር ለተማሪዎች የማይሰጥ ትምህርት የማይማሩ ከሆነ future civilization ወይም የወደፊት ስልጣኔ አይኖርም። we as society rely on another to survive ለማድረግ በሰላም ለመኖር እርስ በርሳችን ማህበረሰቡ ወይም እኛ በማህበረሰቡ ስንኖር እርስ በርሳችን ልንተማመን ይገባል። one must rely on another አንዱ ለአንዱ ምን ሊታመን ይገባል። morals such as respect ሊሆን ይችላል፣ ማክበር፣ love ፍቅር፣ compassion ርህራሄ፣ kindness ደግነት፣ forgiveness ይቅር ባይነት፣ honesty ታማኝነት aid instilling the essential values from young age ከወጣቶች ወይም ደግሞ ከህፃናት ከእንዳጠቃላይ ከyoung age ከወጣትነት እድሜ ካሉ ሰዎች ሁሉ የምጠብቃቸው ምን ናቸው? መግባራት ናቸው። ፍቅር፣ ትህትና፣ ደግነት፣ ይቅር ባይነት እና ታማኝነት። it also help in building positive approach to things ሰዎች አዎንታዊ የሆነ ሐሳብ ነገሮች ላይ እንዲያስቡ ይጠቅማል። an effective virtue ethics would help learners to develop a positive attitude toward difficult situations and boost their self-esteem ፖዚቲቭ የሆነ አዎንታዊ የሆነ አመለካከት እንዲያዳብሩ እንዲሁም ሰልፍ ኢስቲም ወይም ደግሞ ለራሳቸው ዋጋ ለራሳቸው ግምት ቦታ እንዲሰጡ ወይም ደግሞ ለራሳቸው ግምት እንዲያሳድጉ ያግዛል። ምን በሆነ ቦታ ዲፊካልት ሲቹዌሽን ከባድ ወይም ደግሞ ፈተናዎች በተጋረጡ ሰዓት ወይም ደግሞ ዲፊካልት ሲቹዌሽን ከባድ የሆኑ ሲቹዌሽኖች ወይም ጉዳዮች ሲያጋጡ በእነዚያ ጊዜ እንኳን ሰልፍ ስቲም ቡስተር ዚየር ሰልፍ ስቲም የራሳቸውን ግምት ከፍ እንዲያደርጉና ለዚያ ችግር ፖዚቲቭ የሆነ ወይም ለተፈጠረው ከባድ ነገር ሁሉ ፖዚቲቭ የሆነ አቲቲዩድ ወይም ደግሞ አዎንታዊ የሆነ አመለካከት እንዲያዳብሩ ያግዛል። ምን ኢፌክቲቭ የሆነ virtue ethics ማለት ነው። so virtue ethics help learners to develop positive attitude toward difficult situation and boost their self esteem ማለት ነው። ማሳደግ ከፍ ማድረግ ማለት ነው። ቦስት ማለት ሰልፍ ስቲም ለራስ የራስ ግምት ማለት ነው። እሱ ነው።
ፖዚቲቭ አቲቲዩድ አመለካከት አዎንታዊ አመለካከት ማለት ነው። በምን ጊዜ? ዲፊካልት ሲቹዌሽን ጊዜ። it assists them in discovering their life purpose የህይወታቸውን ዓላማ እንዲያገኙ ያግዛል። ሞቲቬሽን ኤንድ ጎል ሞቲቬሽናቸውን የሚፈልጉት ነገር ተነሳሽነታቸውን ዓላማቸው and it inspires them to devote themselves to cause of social well-being ለማህበረሰቡ ጠቃሚ ለማህበረሰብ እንድንቆም የሚያደርጉ ኢንስፓይሬሽን ጎሎች ሞቲቬሽኖች ፐርፖዞች እነዚህን ምን ዲስከቨር ለማድረግ አሲስት ያደርጋል ወይም ያግዛል። እነዚህ ሁሉ ጥቅሞች የማናቸው ማለት ነው? የሲቪክ ቨርቹ ጥቅሞች ናቸው። የቨርቹ ኢቲክስ ጥቅሞች ናቸው። እንዳጠቃላይ የሞራልም የሲቪክ ቨርቹ አጠቃላይ የሁለቱም ወይም ደግሞ እንዳጠቃላይ የቨርቹ ኢቲክስ ጥቅሞች ናቸው። the other one is it help to eliminate problem of social evil from one's life in the process of eradicating social evils such as gender discrimination, oppression, violence, ጥሰት racial discrimination ወይም ማግለል and violence against minorities virtue ethics ይሄን ሁሉ ጥቅም አለው። virtue ethics is humanity only hope ማለት ነው። ስለዚህ it helps to eliminate problem of social evil from one's life ማለት ከአንድ ሰው ህይወት ውስጥ መጥፎ የሆኑ ድርጊቶችን ለማስወገድ መጥፎ የሆኑ ድርጊቶችን እንዳይተገብር ወይም ደግሞ ከአንድ ሰው ህይወት ውስጥ መጥፎ የሆኑ ድርጊቶችን ለማስወገድ virtue ethics ይጠቅማል። ይሄ ምንድነው? eradicate social evil ማህበራዊ የሆኑ መጥፎ ድርጊቶችን ማስወገድ ሰጃስ ምን ለምሳሌ gender discrimination, oppression ጭቆና ማለት ነው። violence መጣስ የሰው መብት መጣስ racial discrimination based on region based on language based on religion ሊሆን ይችላል። ሰዎችን ከአንዱ ምን ማለት ማግለልና ማግለል violence against minorities ወይም ደግሞ በቁጥር ትንሽ ሆኑ ሰዎች ምን ማድረግ መጣስ መብታቸውን መጣስ virtue ethics is only hope ማለት። ስለዚህ ለእነዚህ አይነት ችግሮች ሁሉ ለማስወገድ virtue ethics ተስፋ የሚጣልበት ነገር ነው። in order to create better tomorrow የነገውን ወይም ደግሞ የነገይቷን ጥሩ ነገር ለማግኘት ወይም ደግሞ in order to create a better tomorrow ነገን ጥሩ ነገር ለመፍጠር and ensure the continuation of overall development student must be taught virtue ethics ይሄን ሁሉ እና ወይም ደግሞ ሌሎች መልካም የሆኑ ነገሮች ሁሉ ኢንሹር ለማድረግ ወይም ደግሞ የሀገርን እድገት ኦቨራል የሆነ ዴቨሎፕመንት ለማምጣት ተማሪዎች virtue ethics መማር ወይም ደግሞ የበጎነት ስነ ምግባር መማር አለባቸው። virtue ethics in daily life ምን ይመስላል የሚለው ስንመጣ you are introduced to various virtue በእለት ከእለት ኑሯችን ላይ ምን ይመስላል virtue ethics in daily life የሚለው ስንመጣ you were introduced to various virtue and principles of virtue ethics in previous lesson. Thus are positive characteristics such as honesty, compassion, truthfulness, fairness, prudence, generosity, self-discipline እነዚህ ሁሉ positive characteristics ይባላሉ። moral virtue are the worthy principles that one follow to distinguish between what is right and what is wrong. ስለዚህ moral virtue ጥሩ ትክክለኛ የትኛው ነው መጥፎ የትኛው ነው ትክክለኛ የትኛው ነው የሚለውን አይደንቲፋይ ለማድረግ የሚያግዙን ቤዚክ ፕሪንሲፕሎችን የያዘ ነው moral virtue ነው። these virtues are regarded as valuable in development of a person character የሰውን ባህሪ ለማሳደግ የሚያገለግላቸው Ethiopia's future is in the hand of student የኢትዮጵያ ወደፊት ያለው በተማሪዎች እጅ ነው። our country's future is depend on the moral value instilled in them during their school years. After that, this lesson is the place where you connect your provisional learning in class with the outside world. The extra circular activities at your home and in the community. Different activities include cases and follow-up scenarios will be provided to ensure that the lesson is completed properly. ነገሮች ሁሉ ብዙ ነገሮች ዳይሊ ላይፋችን ላይ ማወቅ የሚገባን ነገሮች ናቸውና virtue ethics ዳይሊ ላይፍ ላይ እለት ከእለት ኑሯችን ላይ በጣም ቤዚክ የሆነ ነገር ነው። ሞራልም ሲቪክም ማለት ነው። በተለይ ሞራል virtue ናቸው ማለት ነው። compassion, generosity, fair, discipline, prudence, honesty, courage ያለን ናቸው። በጣም ጠቃሚ የሆኑ በህይወታችን ላይ ዋጋ ያላቸው ባህሪያት ናቸው። ሁላችሁም ተማሪዎች እነዚህ ባህሪ ብታሟላችሁ በህይወታችሁ ሁሉ
ስኬታማ ትሆንባቸዋላችሁ ማለት ነው። ተነጋግረናል። ደግሜ መናገር ስለሌለብኝ እያንዳንዱ እያብራራ ምን ማለት ነው እያል እናንተስ ምን መሆን አለባችሁ አሲስታንት ሌቭል በተማሪነት ደረጃ ምን ማድረግ እንዳለባችሁ ከዚህ ቀደም ስላየን ደግሜ መናገሩ ያን ያህል የሚል ነገር አይደለም እና ይህን ይመስላል። ናው አበበች ጎበና ስለሷ ታሪክ ይኸው ቨርቹ ወይንም ደግሞ ደግ ስለሆነች ቨርቹስ ገርል ወይም ደግሞ በጣም ማዘር ናት። ደግ የሆነች እናት ወይም ደግ የሆነች ሴት ማለት ነው። አበበች ጎበና እሷንም ያውቃል። አበበች ጎበና is the founder of Ethiopia's first orphanage የመጀመሪያው የወላጅ አልባ ማሳደጊያ ወይም ደግሞ ኦርፋን ኤጅ ኢትዮጵያንስ ፈርስት ኦርፋን ኤጅ የመጀመሪያውን ኦርፋኔጅ ወይም ደግሞ የመጀመሪያውን የወላጅ አልባ ማሳደጊያ ያቋቋመች ናት አበበች ጎበና። ይህን ያገኘች ናት። she pick up a baby and bring her home on her journey to ወሎ ፕሮቪንስ ምንድነው ወደ ወሎ ግዛት ወደ ወሎ ፕሮቪንስ ይዛ ሄዳለች አንድ ህፃን አግኝታ ማለት ነው። she then brought home a second baby ሁለተኛ ልጅ ደግሞ አመጣች who was laying next to his dead father ከሞተው አባት አጠገብ ያገኘ አንድ ህፃን አገኘች እሱንም ይዛ ሄደች። she brought home 21 children in 1 year በአንድ አመት 21 ህፃን ወደ ቤቷ ወሰደች። this simple act of kindness grew ይሄ ምን አለ እቺ ቀላል የሆነች ደግነት ወደ ትልቅ ደረጃ ምን አደረገ እያደገች ሄደች ማለት ነው። ስለዚህ ደግነት እያደገ ይላል። ትንሽ ደግነት ስትሰራ ሌላ ደግሞ ደግነት እያሰብክ ስትሄድ የደግነት መጠንህ እየጨመረ ይላል ማለት ነው። she was bringing home more children and raising them with her own money ከዛ በራሷ ገንዘብ በራሷ መኒ ብዙ ልጆችን ማሳደግ መንከባከብ ጀመረች። the children quickly grew to 200 እስከምን ድረስ እስከ 200 and in 1988 በ1988 she was granted permission to raise them as orphans ስለ ወላጅ አልባ አሳዳጊ ሆና እንድትኖር ወላጅ አሳዳጊ የወላጅ አልባ ህፃናት አሳዳጊ እንድትሆን ተፈቀደላት በ1988 her unusual action have resulted in the establishment of 6 branches ስንት ብራንች ከከፈተ ከዛ በኋላ 6 ብራንቾች of አበበች ጎበና children care and development organization which now serve as 12,000 children አሁን ላይ 12,000 ህፃናትን እያሳደገ የሚገኝ 6 ብራንቾች በአበበች ጎበና children care and development የህፃናት ማሳደጊያ እና መንከባከቢያ ተቋቋመ ማለት ነው። አሁን ላይ 12,000 ያህል ይይዛል። እና አበበች ጎበና ምን ትባላለች? አበበች ጎበና አፍሪካንስ ማዘር ቴሬዛ ፋውንደር ኦፍ ኢትዮጵያን ኦልደስት ኦርፋኔጅ ምን ተብላ አፍሪካ ማዘር ቴሬዛ ተብላ ትጠራለች። የአፍሪካ እናት አፍሪካንስ ማዘር ቴሬዛ አፍሪካ ማዘር ቴሬዛ ቢባል ማነው መልሱ? አበበች ጎበና ማለት ነው። when asked about her commitment she stated commitment ስለ ኮሚትመንት ስትጠየቅ ስለ ቁርጠኝነት ስትጠየቅ commitment is everything to me commitment ለኔ ማለት ሁሉ ነገር ነው አለች። to begin the first thing I did was fully commit myself without commitment my vision would have remained pipe dream ያለ ኮሚትመንት ምን ሆኖ ይቀር ነበር አለች ህልሜ ባዶ ሆኖ ይቀር ነበር አለች። I had no idea how to proceed እንዴት ማስሄድ እንዳለብኝ አይዲያ የለኝም but I was certain that the only way forward was for me to work hard with my children in order to become self-sufficient ከልጆች ጋር ጠንክሬ መስራቴ ነው ለዚህ ነገር አድርጎኛል። I sold all of my gold ornament during this 6 years በ6 ዓመታት ውስጥ ሙሉ ጌጦችን ሸጫለሁ። ልጆችን ለማሳደግ ጌጦችን እየሸጠች ማለት ነው ያላትን ሁሉ I tore all of my dress and renewed them to feed the children ሁሉም ቀሚሶችን ልብሶችን ሁሉ ቀድጃለሁ አለ። to renew them to feed the children እነሱን ህፃናቱን ምን ለማድረግ ለመንከባከብ I did not have sewing machine back then የልብስ መስፊያ ማሽን አልነበረኝም። I was with them 24 hours a day 7 days a week 24 ሰዓት በቀን 7 ቀን ደግሞ በሳምንት 24 ሰዓት በቀን በሳምንት ደግሞ በ7 ቀን ከልጆች ጋር አብሬ ነበር አለ። ይሄ የተገኘ ማለት ነው making difference for population and development leader in action ከሚል መጽሐፍ የተወሰደ ነው ማለት አበበች ጎበና። ስለዚህ virtuous person who call her African's mother Teresa ማለት ነው። በደንብ አድርጎ the first female to or she is the first orphan
she is the founder of the first orphanage የመጀመሪያውን የህፃናት የወላጅ አልባ ማሳደጊያ ተቋም ወይም ኦርፋኔጅ ያቋቋመች ያገኘች እናት ናት። አበበች ጎበና ወይም አፍሪካንስ ማዘር ቴሬዛ ማለት እዚህ እንትኖች ናቸው። እንዳጠቃላይ ሙሉ ቃላት ናቸው። ኮምፓሽን ምንድነው? እንደ ክለሳ ያህል compassion is the ability to understand or feel what another person is going through from within their own frame of reference or the ability to put oneself in another's shoes ማለት ነው። በሌሎች ቦታ ቆመን ማሰብ ወይም ደግሞ within their own frame of reference ከኛ within their own frame of reference ከኛ አንፃር የኛን ማጣቀሻ ምዕራፍ በማድረግ የሌሎችን ስሜት መረዳት ነው። ኮምፓሽን ባለፈው አይተናል በዚያኛው ቪዲዮ ፓርት 2 ላይ። ኮሬጅ ደፋርነት ማለት ነው። ይሄ ለጋስ ሩህሩህነት ነው። ኮሬጅ ደፋርነት the attitude of confronting and dealing with what is perceived to be difficult or painful rather than withdrawing from it ማለት ነው። ethics is a field of study which is concerned with አሁን ይሄ ማለት ኮሬጅ ከባድ ተብሎ ወይም ደግሞ የሚያምነው ከባድ ነው ተብሎ የታሰበን ድርጊት ከማስወገድ ይልቅ ኮንፍሮንት ማለት መጋፈጥና ማሸነፍ ማለት ነው። ethics the field of study which is concerned with what is good or bad, right or wrong action ማለት ነው። ethics is the field of study which is concerned with what is good or bad, right or wrong action. ethics ማለት ጥሩና ትክክልና ስህተት ጥሩና መጥፎ የሆነውን ነገር እንድንለካ የሚለካ የጥናት መስክ ነው። ምን ይባላል? ethics ይባላል። the field of study which is concerned with what is good or bad, right or wrong action ማለት ነው። መጥፎ ጥሩ ትክክል ስህተት የሚለውን የሚመዝን የጥናት መስክ ነው። fairness the frequently defined as the method of evaluating people or situations that's free of bias ከአድሎ ነፃ በሆነ መንገድ ሰዎችን መገምገም fairness ይባላል። generosity the moral disposition to expend time, effort, resource for the benefit of others ጊዜያችንን ገንዘባችንን ጉልበታችንን ለሌሎች ጥቅም የመስጠት ዝንባሌ generosity ወይም ደግሞ ለጋስነት ይባላል። honesty is defined as the practice of not telling or accepting lies ውሸትን አለመናገር ወይም አለመቀበል as well as being truthful or accurate in one's action በምንሰራቸው ድርጊቶች እውነተኛ መሆን honesty ወይም ታማኝነት ይባላል። prudence a type of practical reasoning the ability to objectively examine the potential consequences of your action and control yourself based on that examination. practical reasoning the ability to objectively examine the potential consequences ሊፈጠሩ የሚችሉ ነገሮችን መመርመር እንዲሁም ደግሞ ድርጊታችን ራሳችንን በመቆጣጠር control yourself based on the examination ራሳችንን በመቆጣጠር ሊፈጠሩ የሚችሉ ነገሮችን በሙሉ መገምገም በዚያ መሰረት ድርጊትን መፈጸም prudence ይባላል። practical reasoning ነው the ability to objectively examine the potential consequences ሊፈጠሩ የሚችሉ ኮንሲኩዌንሶችን ማወቅ መመርመር or your action የሚሰራው ድርጊት ማለት and control yourself based on examination በኤግዛሚኔሽን መሰረት ኤግዛሚኔሽን ቤዝ ማድረግ ምንም yourself based on examination በእነዚያ መሰረት ምን ማድረግ ራሳችንን መቆጣጠር ሊፈጠሩ በሚችሉ ነገሮችን ራስ በመመርመር ወይም ራሳችንን ለዚያ ነገር መቆጣጠር control yourself based on the examination ማለት ነው። prudence ይባላል ማለት ነው። self discipline ራስን መገሰጽ ነው። the ability to behave and work in controlled manner which include adhering to specific rules or standards ነው። ራስን በመቆጣጠር መንገድ ወይም ደግሞ በራስ ጸባይ መንገድ መኖር which include adhering to specific rules or standards የተወሰኑ ህጎችን እና መርሆችን በመከተል ራስን በመቆጣጠርና በጸባይ የመኖር ችሎታ ነው። ዲሲፕሊን በራሳችን ባህሪ መስራት እንዲሁም ራስን መቆጣጠር እና የተወሰኑ ህጎችንና መርሆችን መከተል self discipline ይባላል። the last one virtue ethics offer an account of right and wrong based on what is virtuous agent would do የበጎነት ወኪሎች ወይም ደግሞ በጎ ሰዎች በሚሰሩት ተግባር መሰረት ትክክለኛና ስህተት የትኛው ነው የሚለውን ለማወቅ የሚያገለግል ነው virtue ethics ብለን የምንጠራው offer an account of right wrong based on what a virtuous agent would do ነው። ከማን የሚለየው ከኤቲክስ የሚለየው ያኛው field of study ነው።
ምን ለመለየት which used to identify right ሮንግ ባድ ጉድ የሚለውን ለመለየት ያገልጋል። የሚያይ ግን ቤዝ ነው ምንድነው ቨርቹስ ኤጀንት ነው። ምን መሰረት ማለት ቨርቹስ ኤጀንት ዋት ቨርቹስ ፒፕል ዱ ሌሎች ቨርቹስ የሆኑ ደጋግ የሆኑ ሰዎች ምን ይሰራሉ የሚለውን በማድረግ አንድ ድርጊት ቨርቹስ ነው ወይስ አይደለም የሚለውን ሜዠር የሚያደርግ ነው ቨርቹ ኢቲክስ የምንለው ማለት ነው። የኢቲክስ አይነት ነው ይሄ ይሆናል ማለት ነው። ስለዚህ እንደ አጠቃላይ ኮምፓሽን፣ ኮሬጅ፣ ኤቲክስ፣ ፌርነስ፣ ጀነሮሲቲ፣ ኦነስቲ፣ ፕሩደንስ፣ ሰልፍ ዲሲፕሊን፣ ቨርቹስ እነዚህ ሁሉ ሊኖራችሁ ይገባል። እነዚህ በጣም ተርሞች ናቸው። በደንብ ተይዛችሁ ይገባል። ጥያቄ ካላችሁ ኮመንት ቦክስ ላይ ጥያቄ ጠይቁኛላችሁ ወይም ደግሞ ቴሌግራም ቻናል ላይ ጆይን አድርጉ። ዩኒት ሪቪው ኩዌሽን ሁማን ቢንግስ ሃቭ ዘ ሴም ሌቨል ኦፍ ቨርቹ ኤንድ ካራክተር። አሁን እነዚህ እንደ አጠቃላይ ዩኒት ሪቪው ኩዌሽኖች ናቸው። እነዚህን ጥያቄዎች ትሩ ፎልስ ናቸው። እነዚህ ትሩ ፎልስ ናቸው። ይቅርታ እኔ እንትን ብዬ ነው እንትን ሳል ይዘው ቀርሼ ነው እኔን ተሳደቋቸው። እነዚህ ትሩ ፎልስ ጥያቄዎች ናቸው። ትእዛዙን አልጻፉትም። ስለዚህ እነዚህ ትሩ ፎልስ ጥያቄዎች ናቸው። ትሩ ኦር ፎልስ ለምሳሌ ሁማን ቢንግ ሃቭ ዘ ሴም ሌቨል ኦፍ ቨርቹ ኤንድ ካራክተር ትሩ ነው ወይስ ፎልስ የሚሉትን ትሩ ፎልስ ጥያቄዎች ናቸው። ትሩ ፎልስ እያላችሁ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ እያላችሁ እነዚህ ትሩ ፎልስ ጥያቄዎች ትሰራላችሁ። ሪቪው ኩዌሽን እነዚህ ትሩ ፎልስ ጥያቄዎች ናቸው። እዚህ ጋር ትእዛዙን አጽፈው ብዬ ነው። ትሩ ፎልስ ጥያቄዎች ስለሆኑ ትሩ ፎልስ ጥያቄዎችን ስትሰሩና እንዲሁም መልቲፕል ቾይሶችን 5 መልቲፕል ቾይስ ወይም ደግሞ ምርጫ ጥያቄዎች አሉ። እንዲሁም ዳሽ ሙላዎች 2 ጥያቄዎች አሉ። እነዚህን ከዚህ በተጨማሪ ደግሞ አዛምዶች አሉ። ሰልፍ ዲሲፕሊን፣ ኮሬጅ፣ ፔይንግ ፋየር ታክስ እነዚህ እና ፕሩደንስ የምናቸው እነዚህ ጥያቄዎች አሉ። እንግዲህ በደንብ አድርጌ አስተምራለሁ ሙሉ ላይ ማለት ነው። እንደ አጠቃላይ ያስተማርኳቸው ናቸው። እዚህ የመጡ ያላስተማርኩት የለም። ከዚያ በተጨማሪ ራይት ዘ ኢምፖርታንስ ኦፍ ጀነሮሲቲ ፎር ዋን ሰልፍ እነዚህ ደግሞ ሾርት አንሰር ናቸው። ራይት ዘ ኢምፖርታንስ ኦፍ ጀነሮሲቲ ፎር ዋን ሰልፍ ፍሬንድ ኤንድ ዘ ኮሚኒቲ ጥቅሙ ምንድን ነው? ጀነሮሲቲ ለአንድ ሰው ለጓደኛ ወይም ለኮሚኒቲ ያለው ጥቅም ምንድን ነው? ኤክስፕሌን ዘ ኢምፖርታንስ ኦፍ ኳሊቲ ኤንድ ፕሪንሲፕል ኦፍ ቨርቹ ኢቲክስ ኳሊቲ እና ፕሪንሲፕሎች ቨርቹ ኢቲክሶችን ጻፉ። እኔ ሊስት አድርጉ። በቃ ኤክስፕሌን ማድረጉ ተውና ጽፋችሁ ትልኩልኛላችሁ። ዲስክራይብ ዘ ዋይ ኢን ዊች ዩ ካን ዲሞንስትሬት ኮሬጅ ኢን ዮር ዳይሊ ላይፍ እለት ከእለት ነው ላይ ኮሬጅ ወይም ደፋርነት እንዴት ዲፋይን ታደርጉታላችሁ? ዲስከስ ዘ ዋይ ኢን ዊች ዩ ካን ዲሞንስትሬት ኳሊቲ ኦፍ ቨርቹ ኢቲክስ ኢን ዮር ዳይሊ ላይፍ ቨርቹ ኳሊቲ ኦፍ ቨርቹ ኢቲክስ እንዴት ዲሞንስትሬት ታደርጉታላችሁ? ተግባራዊ እንዴት ታደርጉታላችሁ? ምን አክሽን ላይ የሚሉትን ትጽፉና ኮመንት ላይ ነው የምትጽፉት። ኮመንት እንትን ላይ ትጽፉልኛላችሁ። ትሩ ፎልስን ጥያቄ ምርጫውንና ምኑን ዳሽሞላውን እንዲሁም አዛምዶችን በኮመንት ቦክስ ላይ መልሶችን ቁጭ ታደርጉልኛላችሁ ማለት ነው። መልሶች እንዲሰሩልኝ እነዚህ መልሶች ያሰራ እንግዲህ የኔ ተማሪ ወይም ደግሞ የኢትዮ ሄራን ትክክለኛ ተማሪ አይደለም ማለት ነው። ስለዚህ ኃላፊነታችሁን ተወጡ። በደንብ ካስተማርኳችሁ በደንብ ካሳየዋችሁ ሙሉን እየፈታው እያንዳንዱን ነገር ከዳይሊ ከእናንተ አንጻር ከተማሪዎች አንጻር እያንዳንዱን ከእናንተ የሚሆነውን ትራንስሌት እያደረግን ባድርጌ ያሳይቻችኋለሁ። ስለዚህ ያልገባችሁ መጠየቅ ይቻላል። ከዚያ ውጭ ግን እነዚህ ጥያቄዎች ሳይሰሩ መቅረት ግን አይቻልም። ስለዚህ ፓርት 4 እንዲለቀቅ ግዴታ እነዚህ ጥያቄዎችን የመሰላችሁን ጥያቄ ሞክራችሁ መላክ አለባችሁ። ካላካችሁ ወደ ፓርት 4 አልሄድም። ምክንያቱም የተከታተላችሁን መሆኑን በምላክ እችላለሁ። የተከታተላችሁ ካልሆነ ደግሞ ብቻዬን እዚህ ጋር ቪዲዮ መስራት ምናምን አይጠበቅብኝም። መልፋት አይጠበቅብኝም። ዋናው ዓላማ ምንድነው? እናንተን ለመርዳት እስከተከፈተ ድረስ ማለት ነው። እናንተ ደግሞ ይሄን ሰርታችሁ የምትልኩ ከሆነ ፓርት 4 መጣና ፓርት 4 ላይ ከነመልሱ አብሬ ይሄን ጥያቄ ሰርቼ ፓርት 4 ላይ ወደ ቀጣዩ ቻፕተር 2 ወይም ደግሞ ምዕራፍ 2 ወደ ምዕራፍ 2 የምንጓጓዝ ይሆናል። ወደ ምዕራፍ 2 እንድንሄድ ከእናንተ ምን ይጠበቃል? እነዚህን ጥያቄዎች ሰርታችሁ በኮመንት ቦክስ ላይ አስቀምጡ። ትክክለኛ የትኛው ነው እየሰራን የምንሄድ ይሆናል። ትክክለኛ የሆነና ሙሉ ጥሩ መልስ ያገኘ እንግዲህ በውስጥ መስመር ያናገረኝና እንግዲህ ወይም ደግሞ በስልክ ቁጥሩን እናገራለሁ እንትን ላይ ቀጣይ ፓርት ላይ እንዲህ ሆንክ ብዬ ስልክ ቁጥሩን ኮሜንት ላይ ይጽፍልኛል ወይ ነው ቴሌግራም ላይ ጆይን ያደርገኛል ማለት ነው። ያ ሰው እንደዚያ እናደርጋለን። ትክክለኛው መልስ የትኛው አገኘ፣ ማን ይሄን ያላገኘ ማርክም እዚሁ ላይ የማስቀምጥ ይሆናል ማለት ነው። ስለዚህ እነዚህ ጥያቄዎች በኮሜንት ቦክስ ላይ ተጽፈው ይላኩ። እነዚህ ጥያቄዎች ካልሰራችሁ ፓርት 4 ላይ አልመጣም። ፓርት 4 አልሰራም።
አሁን የምነግራችሁ ማለት ነው። ስለዚህ እንደዚህ ስሩ። ሳብስክራይብ ያላረጋችሁ ሳብስክራይብ አድርጉ፣ ያደረጋችሁ ደግሞ ኮሜንት ላይክ አድርጉ፣ ሼር አድርጉ። በተለይ ግን እነዚህ ያዘዝኳቸውን ጥያቄዎች ስሩ። የኢትዮ ሄራን ተማሪዎች መሆናችሁ የሚገለጸው በዚህ ነው ማለት ነው። ጥያቄዎችን ስሩ፣ ኮሜንት ቦክስ ላይ ጻፏቸው። የደፈነ ወይም ጥሩ ያገኘ በደረጃ መሰረት እንግዲህ ስም እየተናገርኩ ማቀርብላችሁ ይሆናል። ቀጣይ ፓርት 4 ላይ ስመጣ ጥያቄዎችን ሰርተን ወደ ፓርት 4 ላይ ቀጥታ እንሸጋግራለን። ፓርት 4 ይህን ጥያቄ ዩኒት 1ን ይህን እስካሁን ያሳየሁትን የሶስቱን ቪዲዮዎች ሪዛልት የሆነውን ጥያቄ ያሰራችሁ ማሰሩ ከሆነ ግን ወደ ፓርት 4 እንደማልሄድ ነው የምነግራችሁ። ምክንያቱም የሚሰሩ ሌሎች ክላስ ላይ ሽፍት አደርጋለሁ። ይስሩ። እናንተ እንደተሰራችሁ ወይም እነዚህ ጥያቄዎች ሰርታችሁ ስትልኩ ገብቷችኋል ማለት ነው ብዬ ወደ ቀጣዮችን እሄዳለሁ ማለት ነው። ቀጣዩ ቻፕተር ላይ የምንሄድ ይሆናል፣ የምንቀጥል ይሆናል። ለዚህ ነው ኤክሰርሳይሶች ይሰጣል። ሌሎችም ኦንላይን ኩዌሽኖች ይሰጣሉ። እነዚህም ኤክሰርሳይሶች ናቸው። ከባድ አይደሉም። ኦልሞስት አስተምሬያችኋለሁ። ሞክሯቸው። በጋራ ደግሞ እየተወያየን እንሰራቸዋለን። እዚህ ጋር እያልን እንቀጥላለን ማለት ነው። መልካም ጊዜ ይሆንላችሁ። ሼር አድርጉ። ይሄን እናንተ ብቻ ተጠቃሚ አትሆኑ፣ ሌሎች የሚጠቀሙ። ይሄ በጎ ነገር ነው፣ መልካም ነገር ነው። ለጓደኞቻችሁ በሙሉ ሼር አድርጓቸው፣ ይዩት፣ ይማሩበት። በተረፈ አይዟችሁ፣ በርቱ። መልካም ጊዜ። ኤክሰርሳይሱን አደራ ስሩ። ኮሜንት ቦክስ ላይ ያስቀምጡ። ቀጣይ ተሎ ይዤ ፓርት 4 ተሎ ይዤ እንድመጣ ከተፈለገ ኤክሰርሳይሱን ተሎ ስሩና ኮሜንት ላይ ያስቀምጡ። ኮሜንት ላይ የማጽፉት ከሆነ ሰርታችሁ ግን ፓርት 4 መቀጠል የለብኝም። ይሄ እስኪገባችሁ ድረስ ድጋሚ ይሄን ነው ማለት ነው ወይም ማብራራ። ምክንያቱም አልገባችሁም። እንደገባችሁ የማውቁ ኤክሰርሳይሱን ስትሰሩ ነው ብዬ ተናግሬያለሁ። ኤክሰርሳይሱን ስሩ፣ ኮሜንት ቦክስ ላይ ያስቀምጡ። ከዛ ፓርት 4 ላይ ቀጥታ እንገባለን ወደ ቻፕተር 2 ማለት ነው። ተሎ ቻፕተር 2 እንድሰራ ተሎ ጥያቄውን ሰርታችሁ ኮሜንት ላይ ያስቀምጡ። አርሜ ማን እናገኝ የሚለውን ስም እንትን ሳንል ጥሩ ያገኙትን ግን በስም የምናገር ይሆናል ማለት ነው። ለማንኛውም መልካም ጊዜ ይሆንላችሁ። አይዟችሁ።